والصلاة والسلام على أشرف الأنبياء والمرسلين نبينا محمد وآله وصحبه أجمعين أما بعد في السلام عليكم ورحمة الله وبركاته تنبيهات على أحكام تختص بالمؤمنات سيتو من ملكتو هققاتو تشيناس تمهرو تشين كتاب تنبيهات تبلوي كتاب مما مارك جمارن سنبت بيت እነሆ የዛሬው ትምህርታችን ከባለፈው ትዳርና ህይወቱ በትዳር ውስጥ መከናወን ያለባቸው ከትዳር በፊት መሰራት ያለባቸው ነገሮችን እየዳሰስን ነበር ከዛው ጋር የተያያዘ ነው ባለፈው ካስታወሳችሁ በሰርግ ቀን በጋብቻ ቀን ሴቶች ድቤ መምታት እንደሚችሉ ስድብ ወይም ድንበር ያለፈ ሙገሳ ምናምን ሳይኖርበት መዝፈን እንደሚችሉ ባይሆን አሁን ያለው የሰርግ ነሽዳ ተብለው የተዘጋጁ ማሟላት ያለባቸውን ነገሮች ያሟሉ እንዳላደሉ አንደኛ ነሺዳዎቹ የሚዘጋጁት በወንዶች ነው ሁለተኛ ጭብጨባለው ሶስተኛ የሙዚቃ መሳሪያ አለው። አንዳንድ ጊዜ ሽርካዊ ቃላቶችን በውስጡ አይጠፉም ስለዚህ ለሰርክ ተብሎ የተዘጋጀ ነሺዳ ስለተባለ ብቻ ውለሞችን ዶዋቶችን ሳታማክሩ እነዚህን ካሴቶች ወይም ሲዲዎችን ከፍታችሁ እናንተም አብራችሁ መዝለል መጨፈር ማጨብጨብ እንደሌለባችሁ ለማስታወስ ሞክሬ ያለው ሆኖም በሰርግ እለት ሰርግ የደስታ ቀን ነው እና የደስታ ሌሊት ነው እና ሴቶች ለብቻቸው ሁነው ቢዘፍኑ ቢያጨበጭቡ ድቤ ቢመቱ ክልክልነት የለውም እንደውም ይፈለጋል ፈስሉ ማ በይን ልሐላል ወልሐራሚ አዱፉ ወሰውቱ ፊኒካ ይላል ሀላል እና ሀራም በሆነ የሁለት ተቃራኒ ፆታዎች ግንኙነት መለያው ድቤ መምታት እና በጋብቻው ቀን ድምጽን ማሰማት ነው ይልና ሸውካኒ የሚባሉት ታላቁ አሊም ነይሉል የሚባለው ኪታባቸው ስድስተኛው ቮሊዩም ሁለት መቶ ገጽ ላይ ቁጥሩ ሁለት መቶ ላይ ሊዛሊከ ደሊሉን አለአነሁ የጆዙፊኒካሂ በርቡ ላአድፋፊ ወረፎ ላአስዋቲ ብሸይም ምንልከላም ይህም ያሳየው ምንድነው በሰርግ ቀን በጋብቻ ቀን ድቤዎችን መምታት ድምፆችን ከፍ ማድረግ እንደሚቻል ያሳያል ለመጥፎ ነገር የሚጋብዙ ቃላቶችን መጠቀም ሳይሆን ማለት ነው በአሁን ጊዜ አብዛኛውን ጊዜ የምታዩት ሴቷ የምትዘፍነው ስለ ወንዱ ነው ወንዱ የሚዘፍነው ስለ ሴቷ ነው ያንን ሙዚቃ እያዳመጡ ወደ ሀራም የሚገፋፉ በርካታ ወጣቶች አሉ ሀራም ውስጥ እንኳን ባይወድቁ ያንን ሙዚቃ እያዳመጡ ስለ ተቃራኒ ፆታ እያሰቡ እንቅልፍ የሚያጡ ስራቸው ላይ የሚቦዝኑ በርካታ ተቃራኒ ፆታዎች እንዳሉ ለሁላችንም ግልጽ ነው ስለዚህ ከእንደዚህ አይነት ነገር ተርቆ ዘፈን መዝፈኑ ችግር የለውም ነው ከዛም ቀጥሎ ባለፈው ከተማ ውስጥ ሚስት ባሏን መታዘዝ እንዳለባት በወንጀል እስካላዘዛት ድረስ አላህ ያዘዛትን ተይ የከለከላትን ፈጽሚ እስካላላት ድረስ ባሏን መታዘዝ እንዳለባት ባሏን ከታዘዘች፣ አምስታው ቃል ሶላቷን ከሰገደች ብልቷን ከሀራም ከጠበቀች ከዝሙት ረመንን ከጾመች በፈለግ ሺው የጀነት በሮች ግቢ ተብላ ምርጫ ይሰጣታል እንደገና ደግሞ ባል ወደ ምኝታ ክፍል ጥሪ ካደረገላት የወራ ላይ እስካልሆነች ግዴታ ጾም እየጾመች ካልሆነ ረመንን ማለት ነው ወይም የረመንን ቀዷ እያወጣች እስካልሆነ የወሊደም ላይ እስካልሆነች ድረስ ነይ ፈልግሻለሁ ብሎ ከጠራት እሺ ብላ መሄድ እንዳለባት እንደው እየጋገረችም ወጥ እየሰራችም እያቦካችም ቢሆን እምቢ ካለች ግን መላይኮች እንደሚረግሟት ያው መቼም በአልሚስቱን ወደ ግንኙነት ጥሪ አድርጎ እምቢ ካለች ያለ ምክንያት መቆጣቱ ማክሮፎ አይቀርም እስካኮረፈባት ድረስ እስካኮረፋትና እስከተቆጣባት ድረስ እስኪ ደሰትና አውፍታ እስክትጠይቀው ቅራኔ ከልቡ እስኪወጣ ድረስ መላይኮች እንደሚረግሟት እንደገና ደግሞ አላሁ ስብንሁ እንደሚቆጣባት የሚያሳያለና ጥንቃቄ መደረግ አለበት ባል በሚስቱ ላይ ካሉት ሀቆች አንዱ ቤቱን መጠበቅ እንዳለባት ልጆች ከተወለዱ ልጆችን መንከባከብ እንዳለባት የቤት ሀላፍትና በሷ ላይ የተጣለ መሆኑን እንድትረዳ እና የቤት ስራዎችን መስራት እንዳለባት ምግብ ለማዘጋጀት ልብስ ለማጠብ ቤት ለማጽዳት ሰራተኛ ቅጠር ብላ ማስገደድ እንደሌለባት መቼም እሷ ከፋጢማ ቢንቱ ሙሐመድ ስለ ላሁ ለ ሰለም ረዲ ላሁ አንሃ አትበልጥምና የእሳቸው ልጅ እንኳን የአልይ ሚስት ሰራተኛ ስጡኝ ብላ እሳቸውን ስጠይቃቸው ላ አሏት እጇ የምትሰራበት ውሃ ቋጥሮ ነበር እንደውም ማሳየታቸው ይባላል ላ ባይሆን ከሰራተኛ የበለጠ ነገር ልንገራችኋሉ እና ማታ ስተኙ 3ሳሶስት ጊዜ ስብሓንላ 3ሳሶስት ጊዜ አልሐምዱሊላ 3ሳሶስት ጊዜ አላሁ አክበር በሉ መጨረሻም ላኢላሃ ኢላ ላሁ ዋሕደሁ ላ ሸሪከ ለሁ ለሁልሙልኮ ለሁ ልሐምዱ አላ ኩል ሸይን ቀድር ብላችሁ ከተኛችሁ ጠዋስ ስትነሱ ድካም የሚባል ነገር ይጠፋላችኋል ብለዋል ስለዚህ ሴት ልጅ ሚስት እስከሆነች ድረስ በተቻለ መጠን ባሏን ሌላ አጅነቢ የሆነ ሰራተኛ እንዲያመጣ ባታደርገው ና በዛም የተነሳ ችግሮች ሊፈጠሩ እንደሚችሉ ድንገትም ያች ሰራተኛ ወጣት ልትሆን ትችላለች ከሚስቱ የተሻለች ልትሆን ትችላለች በመልክ ባቶንም ራሱ ሸይጧን ምንጊዜም የሰው ልጆችን ሐላልን እንዲያፈቅሩ ሳይሆን የሚፈልገው ሐራምን እንዲያፈቅሩ ለሐራም እንዲጓጉ ስለሚፈልግ ሚስቱ እቤት እያለች ወደዛች ሴት እንዲዘነበል ያደርገዋል ሸይጣን በዚህ አጋጣሚ ብዙ የሚከሰቱ ክስተቶች ይኖራሉ ቤት ሊፈርስ ይችላል በዚህ የተነሳ ዝሙት ውስጥ ሊወድቅ ይችላል እና የግድ ሰራተኛ ካላመጣህ ብላ ለቤት ስራ ማስገደድ የለባትም ነው እነዚህ እነዚህን ነገሮች ለማየት ሞክረናል እስቲ ዛሬ ደግሞ የምናየው ምንድን ነው ድንገት ሚስት ከባሏ ችልተኝነትን ካየች እንደማይፈልጋት ዝንባሌ እንደሌለው ከተረዳች ምን ማድረግ ትችላለች አንዳንድ ጊዜ ምን ይከሰታል ድንገት እድሜዋ እየገፋ ሲመጣ ፍላጎቱ ይቀንሳል ለመፍታት የሚያግደረድር ወይም ደግሞ ለመፍታት ፍላጎት እንዳለው ከተረዳች سوادمو كسو مفتات ما, ما تفلقنا بسو سمسر منور متفلق هنا من ما درك اجنا وإن امرأة خافت من بعلها نشوزا أو إعراضا فلا جناح عليهما أن يصلح بينهما صلحا والصلح خير عند ميست كبالوا بكا على مفلقين ብታይ ወይም ችልተኝነትን ብታይ ሁለቱ በመካከላቸው ያለውን ነገር ቢያስተካክሉ ችግር የለውም ወንጀል የለባቸውም ምን ማለት ነው ምሳሌ ሁለት ሚስቶች ይኖሩታል አልንበል አንደኛው ሚስት በዕድሜ የገፋች ወይም በመልክ እምላት ያህልምላትሆን ትችላለች ከዛ ልቡ ወደ ዛችኛው እየተዘነበለ ብቻኛ ለመፍታት ፍላጎት እንዳለው ካወቀች እኔን አትፍታኝ በስረ ልሁን ባይሆን እኔ ጋር መተህም ተታደረውን ትቼልሃለሁ የተወሰነ ለኔ የምታወጣውን ወጪም ቀንሽልሃለሁ ብላ በዚህ ተስማምተው መቀጠል እንደሚችሉ ነው አንቀጽ ቀስምታሳየው ለዚህ ምሳሌ ሰውደቱ ቢንቱ ዘም ረላሁ አን የረሱሉ አለ ስላ ሰላም ሚስት የነበረችዋ ሊፈቷት እንዳሰቡ ስትረዳ ምን አለች አትፍታኝ እኔ ንተ በእርሶ ሚስትነት መቆየት ፈልጋለሁ ባይሆን እኔ ዘንድ መተው የሚያድሩትን ለሊት ለአይሻ ሰጥቻት አለ ኋሉ በዚህ ተስማሙ ሰውዳ ጋርም አይሄዱም ነበር ያው በሚስትነት እችን አለም ተሰነባብተዋል ማለት ነው እንግዲህ ይሄ ነው እሱ እንደሚጠላትና ወይም ሊፈታት እንደፈለገ ከተረዳችና እሷ ደግሞ መፈታትን የማትፈልግ ከሆነ ሌላ እንዲያገባ ትፈቅድለታለች አግባ እኔም በአንተ ስር ልሁን ለእኔ የምታወጣውን ወጪ የተወሰነ እተውልሃለሁ አላስጠይቅህም አላህም ዘንድ እኔ ጋር ማደሩንም ተወው ግን በሚስጥነት መቀጠል እፈልጋለሁ ካለች ይህንን ነገር ማድረጉ ጥሩ ነው ነው ተቃራኒ ቢሆን እሳ እሷ ብትጠላው እሱ እሷ ብትጠላው መቀጠል ባትፈልግ እየጠላሽው አብረሽ ቀጤ ትባላለች ወይንስ ሸሪአዊ ያስቀመጠላት መፍትሄ ሀላለ እስቲኔ ፈኢን ፍቱ ን ላ አላ ፈላ ናሐ ለይማ ፊ መፍተደት ቢህ እንግዲህ አላሁ ስብነ በትዳር ውስጥ ያስቀመጣቸው ህግጋቶች አሉ ባል በሚስቱ ላይ ሐቆች አሉት ሚስት በባሏ ላይ ሐቆች አሏት አሁን እነዚህ ነገር ተከብረው መቀጠል ከቻሉ ጥሩ ግን የማጉደል ሁኔታ የሚፈጠር ከሆነ ግን ከሆነ ግን የመጨረሻው ሶሉሽን ሀል መለያየት ነው አሁን እሷ ከጠላችው እሷ ከእሱ ጋር መቀጠል ካልፈለገች ፍቺ ልጠይቅ ነው ሸሪያው ይፈቅድላታል ፍቺ መጠየቅ ትችላለች ባይሆን ፍቺ ስትጠይቅ ከእሷ ለሱ መሰጠት ያለበት ነገር አለ ምን ሲያገባት የሰጣትን መህር መመለስ አለባት አይ እኔ በመህሩ ብቻ አልፈታሽ ቢልስ በመሰረቱ ከትክክለኛ ሙስሊም የሚጠበቀው ፍቺውን የጠየቀችው እሷ ከሆነች ጠልታው ተመልከቱ እሱ መብቷን አጓሎ ሳይሆን ማስተዳደር አቅቶት ሳይሆን አቋን ሳይጠብቅ ቀርቶ ሳይሆን ሁሉንም ነገር እያሟላ ጠላችሁ ይፈጠራል በቃ አብራ መተኛት አትፈልግም መልኩንም ጠላችሁ ተከስቷል በረሱል አለ ሰላቱ ወሰላም ጊዜ አንዲት ሰሓብያ መጣችና ልሳቸው እኔ ባሌን በዲኑም በባህሪውም እወደዋለሁ አለች ግን መልኩን አልወደውም አለች ስለዚህ ሐቁን አጓድዬ አላህ ዝን በንጠይቅ አልፈልግምና ገላግሉኝ አለቻቸው እምራአቱ ሳቢት ብኑ ቀይስ ተብለ ይጠራል ቀይስ ብኑ ቢት ይሁን ቢት ብኑ ቀይስ ለጊዜው ትዝ አይለኝም ብቻ ከሁለት አንዱ ነው እና ጠሩት በል የሰጣህትን መህር ተቀበልና አታክልት ቦታ ነበር የሰጣት ይባላል ትመልሽለታለሽ ብለዋታል መጀመሪያ አዋለች ተቀበልና የሰጣሃትን መህር የአታክልት ቦታ ተቀበልና ፍታት አሉት ፈታት አለቅ ምክንያቱም ትዳር የሚባለው ነገር ሁለቱ ተፈቃቅረው ሲኖሩት ነው ትዳር የሚባለው እሱ ከጠላት ወይ እሷ ከጠላችው በቃ ቻሉ የሚባል ነገር የለም እዚህ ቦታ ላይ ስለዚህ ፍቺ መጠየቅ ትችላለች ባይ ሆን መመለስ አለባት እኔ በመህሩ ብቻ አልመልስሽም ሌላ ጨምሪልኝ ቢልስ አቅም ካላት ተጨምርና ተስጠው እሱም ወንጀለኛ አይሆንም እሷም በለምን ጨምርሽ ተብላ ወንጀለኛ አትሆንም ባይሆን መሰረቱ ግን ረሱል አለ ስላት ሰላም እንዳደረጉት ማድረግ ያለበት እሱ መቀበል ያለበት ምን ነው የሰጣትን ማህር ብቻ ነው ያለ ምክንያት እንደ ዝም ብላ በትርክ ፍች የምትጠይቅ ሴት ኢስላም እንዴት ያያታል عن ثوبانة رضي الله عنه عن النبي صلى الله عليه وسلم قال أي أيوة ممرأة سألت زوجها طلاقها من غير ما بأس فحرام عليها رائحة الجنة هذا إيه حديث تلميذي أبو داود بن ماجه أحمد الدارمي زكي بوطان ما لن يوم سينورات مكنيات ساينورات فتشين كتأيكت يجنت شتا بسوالي حرام نو ومكان جنت مقبات የጀነት ሽታ ከርቀት ይገኛል ያንን እንኳን አታገኝም ይህንን ወንዶች ያለ ቦታው ይጠቀሙበታል ይህንን ማስረጃ እየበደላት እየጨቆናት እየጠላችው አ ከጠየቅሽ ከጠየቅሽኮ የጀነትን ሽታ አታገኝ ይላታል ተው እንጂ ይህ አይደለም ምክንያት ሳይኖራት ፍች ከጠየቀች ነው። ምክንያት ካላት ግን መብቷ ነው ምክንያት ካላት መብቷ ነው የድኑ ላይ ችግር ተፈጠረ ሶላት አይሰግድም ሱሰኛ ሆነ ሲጃራ ያጨሳል ጫት ይቅማል ሽሻው አለ አሽሻ አለ እ ቁማርተኛ ነው ድንገትም ማስተዳደር አልቻለም የሷን ስሜት መጠበቅ አልቻለም እነዚህ ሁሉ በቂ ምክንያቶች ናቸው እድኑ ላይ ችግር ካለበት ባህሪው ላይ ችግር ካለበት መስተካከል የማይችል ከሆነ ተመክሮ ስሜቷን የማይጠብቅላት ከሆነ ፍች መጠየቅ ትችላለች እነዚህ ሁሉ ምክንያቶች ናቸው ግን ሁሉም ነገር ተሟልቶ በትንሽ ነገር ይሁን ነገር ስለተናገራት ብቻ ፍታኝ በቃ ገልመጥ ሲያረጋት ፍታኝ ቅብጥ የሆኑ ሴቶች አሉ ምንም ነገር ገልመጥ እንኳን እንዲያደርጋትም አትፈልግ በትንሽ ነገር ፍታኝ የምትል ሴት ምክንያት ሳይኖራት ፍች የምትጠይቅ ሴትን ብቻ ነው የሚመለከተው ይህ ሀዲስ ስለዚህ ወንዶችም እንዲህ አይነት ነገር ልብ ብላችሁ ልታዩት ይገባል ስለዚህ ምክንያት እስካላት ድረስ የጠየቀችውን ፍቺ ሊያከብርላት ይላል እምቢ ካለስ ሸሪአ ፍርድ ቤት ሂዳ መክሰስ ትችላለች የሰው ሰራሽ ፍርድ ቤት አደለም መሄድ ያለባት ሸሪአ ፍርድ ቤት ብቁሩእና በሀዲስ የሚፈረድበት የሆነ ፍርድ ቤት ሂዳ አቤቱቷ ማቅረብ ትችላለች ጠይ ስለዚህ ማሰቃየት የለበትም እሱ ጥሩ አሁን እነዚህ እንግዲህ ከሞላ ጎደል ስርዓቶች ናቸው እኔ በጣም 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 ደጋግሜ ላስታውሳችሁ የምፈልገው ነገር ወደ ትዳሩ አለም ስትገቡ የምትገቡበትን መንገድ ቆም ብላችሁ አስተንት ነው ራሳችሁን ጠይቁ ዘላችሁ አትግቡ ማንነቱን በደንብ ሳታውቁ ማንነቷን በደንብ ሳታውቅ አትቸኩሉ ለትዳር በጓደኛ መጣልኝ በጓደኛ መጣችልኝ አይሰራም በደንብ መታወቅ አለበት አንድ ሌላ ትዳሩ ስትገቡ ቤተሰቦች ናቸው ሊድሯችሁ የሚገባው ሴቶቹ ወንድ ምንም አይመለከተው ከአሁን በፊት ተነግሯል ማን እንደሚድሩሽ እነ እንደሚድሩሽ በቅደም ተከተል ይ ትዳሩን እየኖሩ እያሉ ችግር ተፈጠረ ተለያዩ ወይም ማየጂ ዋላል መርአቴ እንደ እንትሃ የአቅድ ዘዋጅ ፍቺ ላይ ደረሱ እንዴት ነው ፍቺው መከሰት ያለበት ስርአቶች አሉት በሁለቱ መካከል መለያየት ሲባል ሁለት አይነት መንገድ አለ። በህይወት እያለ መለያየት ሁለቱ በህይወት እያሉ ይለያያሉ ሁለተኛው በሞት ይለያያሉ። ወይስ ትሞታለች ወይሱ ይሞታል ምሳሌ ሟቹ እሱ ነው ብንል በሞትም ቢለያት በህይወትም እያለ ቢፈታት ዒዳም የሚባል ነገር አለ እሷ ላይ ዒዳ የሚባል ነገር አለ ዒዳ ማለት የተወሰነ ጊዜ ወደ ሌላ ወንድ ሳትሄድ የምትቀመጠው ማለት ነው ባጭሩ ይሄ ነገር ለምን ተቀመጠ ዑለማዎች የራሳቸው የሆነ መላ ምታስቀምጠዋል በመጀመሪያ ደረጃ አላ አዟል አለቀ ዒዳ የሚባል አለ ሄክማውን ጥበቡን ምክንያቱን አወቅንም አላወቅንም አንድ ሴት ከተፈታች መቀመጥ ያለባት ጊዜ አለ ጊዜውን ሊለያየ ይችላል አጭርም ሊሆን ይችላል ረጅምም ሊሆን ይችላል ወደፊት በዝርዝር እናየዋለን። ግን ከምክንያቶች እንድትቀመጥ የተደረገበት ወዲያው እንደፈታች ሌላ ማታገባበት ወዲያው ባሏ እንደሞተ ሌላ ማታገባበት ምክንያት ምንድን ነው የሚለው ላይ አንደኛ ማሐፀኗ ከባሏ የዘር ፈሳሽ ንጹ መሆኑ መረጋገጥ አለበት ይሄ ደግሞ ሊሆን የሚችለው ቢያንስ ዘጠና ቀን መቀመጥ አለባት ይላሉ በዘጠና ቀን ውስጥ ነው ማሐፀኗ ከሱ ፈሳሽ ስፐርም መንይ ንጹም ይሆነው ይላሉ በሌላ አገላለጽ ሶስት የወር አበባ ማለት ነው ሶስት የወር አበባ አንድ ነው ሁለተኛው ምክንያት የባል የባሏ ሀቅ አለ ቢያንስ ባሏ ነበረ በሞትም ተለያት በፍችም ተለየ ምሳሌ በሞት የሚለያት ከሆነ ባሎ ነበር ትናንትና ስለዚህ የተወሰነ እንኳን ሀቅ አለው ያንን ሀቁን በማዘን ወይም ከሌላ ወንድ በመራቅ ታቅባ ልታከብርለት ይገባል ሌላው በሀያት እያሉ ከተለያዩ ይሄ ኢዳ የሚባለው ነገር የተቀመጠው ድንገት የፈታት እሱ ሊሆን ስለሚችል ማለትም ከሱ ሊሆን ይችላል ፍቹ የመጣው የመመለስ ድል ኑሮት እድል ተሰቶት እንዲጸጸት ወይም እንመላለስ የሚል ነገር ተስፋው እንዲኖርእና እንዲመላለሱ ተብሎ ነው ብለው ሶስት ነገሮችን አስቀምጠዋል አንደኛ ማሐፀኗን ንፁ መሆኑ መረጋገጫ ሁለተኛ የባሏ ሀቅ አለ ያሀቅ መከበር አለበት ሶስተኛ በህይወት እያሉ ከሆነ የተለያዩት ድንገት ሶስት የወር አበባ እስክታይ ድረስ ቁጭ ማለት አለባት ሲባል የወር አበባ ማታይ ከሆነ ደግሞ ሶስት ወር ድረስ ሲባል እርጉስ ከሆነች ደግሞ እስክትወልድ ድረስ ይዳዋ አያልቅም ይሄ ሲባል ምንድን ነው በዚህ መካከል ላይ ንዴቱ በርዶለት የተፋቱበት ምክንያት ተቀርፎ ሊመላለሱ ስለሚችል ማለት ነው ዒዳ የሚባለው ነገር አራት አይነት ነው ልብ አንደኛ ያረገዙ ሴቶች አለ እርጉዝ የሆኑ ሴቶች የነዚህ ዒዳ የሚያልቀው ባሏ ይሙትም በህይወት እያለ ይፍታትም የእርጉዝ ሴት ዒዳ የሚያልቀው ስትወልድ ነው ምንም አይነት ይሁን ፍቹ ልብ በሉ ፍቹ መመላለስ የማይችልበት ፍቺም ቢሆን የመጨረሻ ፍቺ ወይም ደግሞ መመላለስ የሚቻልበትን ፍቺ ይሁን በሞትም ይለያዩ በሀያትም ይለያዩ እርጉዝ የሆነ ሴት ኢዳዋ የሚያልቀው ስትወልድ ነው ወኡላቱ ልአሕማል አጀሉሁና አንየضዕነ ሐምለሁና የእርግዝና ባለቤት የሆኑ ሴቶች ዒዳቸው የሚያልቀው ያረገዙትን ሲወልዱ ነው ይላል አለቅ ግልጽ ነው ምሳሌ እርጉዝ ናት ባሏ ሞተ ባሏ ሞተ ባሏ የሞተባት ሴት እርጉዝ ባትሆን ኢዳዋ ስንት ነው አራት ወር ከአስር ቀን ነው እርጉዝ ናት የአንድ ወር እርጉዝ ናት ሴት ባሏ ሞተ ለምን የአንድ ቀን እርግዝና አይሆንም እርጉዝ መሆኗ ከተረጋገጠ እስክትወልድ ድረስ ኢዳዋ ያልቅም እስክትወልድ ድረስ ይ ዘጠነኛ ወሯ ገብቶ ሊያልቅ ሲል ባሏ ሞተ የወለደችው እሱ በሞተ በአስራ አምስት ቀን ነው እንበል በአስር ቀን ነው እንበል ከዛ በታችም ከዛ በላይ ኢዳዋ ወዲያው ያልቃል ይ እሱ ጠዋት ሞቶ ማታ ብትወልድ ኢዳዋ ያልቃል ረዘመም አጠረም ልብ በሉ የሞት ዒዳም ይሁን ባሏ ከሞተ በኋላ የምትቀመጠውን ዒዳ በሉ በህይወት እያለ ቢፈታትም እርጉዝ ሴት ዒዳዋ የሚያልቀው በወር አበብ አደለም በወር አቆጣጠር አደለም ያረገዘችውን ስትወልድ ብቻ ይህን ያዙልኝ ሌላው የተፈታች ሴት ሁለተኛው ዒዳ የተፈታች ሴት የወር አበባ የምታይ ከሆነ ወልሙጠለቃቱ የተረበስነ ቢአንሲህና ሰላተ ቁሩ አይ ላ ሒየ ቁሩ የሚለው ሙፈስሮ የተለያይተውበታል ንጽህና ማለት ነው የወር አበባ ነው የሚለው ልዩነት አለ ሆኖም በወር አበባ ስንሄድ የወር አበባ የምታይ ሴት ባሏ ፈታት ልብ በሉ ፍቹ አንደኛ ፍቺም ይሆን ሁለተኛ ፍቺም ይሆን ሶስተኛ ፍቺም ይሆን በነገራችን ላይ ልብ በሉ አደራምላችሁ በአንድ ጊዜ ሶስት መፍታት አይፈቀድም ነው። አላህን ፍራ አንቺም ሶስቱን አውርድልኝ ብለሽ እንዳጠየቂ ሐራሙን عليك ክልክል ነው። እህቶች ሲናደዱ ሶስቱን አውርድልኝ የሚሉ አሉ ሐራም ነው በኋላ ንዴታቸው ሲበርድላቸው ምን ይዋጣቸው እሱም የሚነደድነ ሶስቱንአውርጀልሻአለሁ ይላል አትጫወቱ አላህን ፍሩ ወንድሞችና እህቶች አላህን ፍሩ በአንድ ጊዜ ሶስት መፍታት ሁለት መፍታት አይፈቀድም ክልክል ነው አንድ ፍቺ ነው መፍታት ምትችለው ከዛ በኋላ ቆይተህ ደግሞ በሌላ ጊዜ መፍታት ትችላለህ ወይም መልሸሽ አለው ካልክ በኋላ መፍታት ትችላለህ በዚህ አጋጣሚ እጋ ብቻ ላይ ምስክሮች ያስፈልጋሉ ልብ በሉ ሲፈታ ምስክር ያስፈልጋል ወይ መለስኩ ሲል ምስክር ያስፈልጋል ወይ በሱናው መሰረት አዎ ዋጅብ ግን አይደለም ብለዋል ሲመልስ ምስክሮችን ቢያደርግ ጥሩ ነው ሲፈታም ምስክሮችን ቢያደርግ ጥሩ ነው ነገር ግን ዋጅብ አይደለም እኔ ካሁ ላይ ግን ሲያገባ ግን ምስክሮች መኖር አለባቸው ይ ስለዚህ ሶስት ፍታኝ ብለሽ እንዳትጠይቂ አንተም ሶስት ፈትቼ እንዳትል አላህን ፍሩ ይ የወር አበባ የምታይ ሴት ተፈታች ዒዳ የምትቆጥረው በወሮች አደለም በወር አበባ ነው ሶስት የወር አበባ እስክታይ ድረስ ፍቹ አንደኛ ፍቺ ወይም ሁለተኛ ፍቺ ከሆነ መልሽ ማለት ይችላል ፍቃዷም አይጠየቅም በነገራችን ላይ ፍቹ በገንዘብ ካልሆነ ነው ልብበሉ ፍቹን የጠየቀችው እሷ ከሆነ እና መህር መልሳ ከሆነ መልሸሽ ማለት አይችልም መብት የለውም የማስገደድ እሷ ፍቃደኛ ከሆነች ግን ይቻላል ይላሉ ፍቃደኛ ከሆነች ነገር ግን በገንዘብ ካልሆነ መህሯን መልሳ ሳይሆን የተፈታችው ግን አንደኛ እና ሁለተኛ ፍቺ እስከሆነ ድረስ ሶስት የወር አበባ አይታ ከመጨረሷ በፊት ፍቃድም አያስፈልግም መልሸሻለሁ የሚለውም ብቻ በጽሁፍም ይሁን በሰው አማካኝነትም ይሁን በራሱ ድምፅም ይሁን እጆሮዋ ላይ ብቻ ይድረስ እኔ አልፈልግም እንድትመልሰኝ የማለት መብት የላትም ፍቹ ሶስተኛ ፍቺ ከሆነ ግን መልሸሽ አለሁ ማለት የሚቻል ነገር የለም ልብበሉ በሉ ሶስተኛ ፍቺ የምላችሁ በተለያየ ጊዜ ማለት ነው በአንድ ጊዜ ሶስት ፈትቼሽ አለሁ ማለቱ ሀራም ነው ብያችኋለሁ ቢልሳ ሶስቱም ነው የሚወድቅለት ወይስ ከአሁን በፊት ፍቺ ካልቀደመው እንደ አንድ ነው ቀድሞት ከሆነ እንደ ሁለት ነው ወይስ እንዴት ነው ሁለሞች መካከል ልዩነት አለ ግን አስቀድመን እንጠንቀቅ እሺ የወራ አበባ የማታይ ሴት እሳ ኢዳዋን የምትቆጥረው እንዴት ነው ልብ በሉ እርጉዝ የሆነች ሴት እስክትወልድ ድረስ ነው ኢዳዋ የወራ አበባ የምታይ የተፈታች ሴት የተፈታች ሴት ልብ በሉ ሶስት የወራ አበባ ማየት አለባት ኢዳዋ ለማለቁ ይ የወራ አበባ ማያዩ ገና የወራ አበባ ማየት ያልጀመረች ሴት ትዳር ውስጥ ገባች እንበል ከፈታች ነው የምቆጥረው ኢዳዋን በወራቶች ሶስት ወር ትቀመጣለች ይብ እድሜዋ ከመግፋቱ የተነሳ የወር አበባዋ የተቋረጠባት በቃ ማየት ያቆመች ሴት ብትጣላ ብትጣላና ከባሏ ጋር ቢፈታት እሷም በወራቶች ነው ኢዷዋን የምቆጥረው ሶስት ወራቶች وَاللَّائِي يَئِسْنَ مِنَ الْمَحِيضِ مِن نِّسَائِكُمْ إِنِ ارْتَبْتُمْ فَعِدَّتُهُنَّ ثَلَاثَةُ أَشْهُرٍ وَاللَّائِي لَمْ يَحِضْنَ النزيا يورا ببا كما يتسفى يقرر توسيتوش كميستوشا تشوه عيدا وشا تشوه نمي كوتروت بوراتوشنا وناسوستورنا وعلا አበባ ማየት ያልጀመሩ ሴቶችም እድሜያቸው ገና ከመሆኑ የተነሳ እነሱም እንዲሆነው አቆጣጠራቸው ይላል ልብብላቸው አዳምጥት ይሄን ነገር ወንዶቹም ሴቶቹም ይጠቅማችኋል ጠይ አራተኛው የኢዳ አይነት አልሙተወፋ አንሃ ዘውጅ ውሃ ባሏ የሞተባት ባሏ የሞተባት ሴት ኢዳ የምቆጥረው እንዴት ነው እንግዲህ ባሏ የሞተባት ስንል ድንገት አንዳንድ ጊዜ ኒካህ አድርገው ሳይገናኙ ሊሞት ይችላል ይ ግንኙነት ካደረጉም በኋላ ሊሞት ይችላል ይ የወራ አበባ ማየት ያልጀመረችም ልትሆን ትችላለች ይ እድሜዋ የገፋ የወራ አበባ ማየት ያቆመችም ልትሆን ትችላለች እነዚህ ነው የሚያካትተው እርጉዟን እዚህ ውስጥ አያስገባም ባሏ የሞተባት እርጉዝ يبالوان موت حزن ويم إدا أمت كوترا وسكتول لدرسنا أرغوز يالو هرش سيت جين بالو بي موت إدا كوتا ترود ديتنا استيد والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر أربعة أشهر وعشرا እነዚያ ባሎቻቸው የሚሞቱባቸው የሆኑ ሴቶች ወይም ወለዚና ዩተወፋው ነ ሚንኩም ከእናንተ የሚሞቱ የሆኑ ወንዶች ሚስቶችን ትተው ሚስቶቻቸው አራት ወር ከአስር ቀን ይቀመጣል ኢዳሽ የሚያልቀው ባልሽ ከሞተ እርጉዝ ካልሆንሽ አራት ወር ከአስር ቀን ከተቀመጥሽ በኋላ እርጉዝ ከሆንሽ ግን እስክቶልጂ ድረስ ይዳሽ አያልቅም ቅድም ተናግሬዋለሁ እሱ በሞተ ጠዋት ሙቶ ማታ ብትወልጂ ይዳሽ አልቋል ማግባት ትች የወሊድ ደም እየፈሰሰ አዎ በነገራችን ላይ የወሊድ ደም እየፈሰሰ ኒካህ ማሰር ይቻላል ይ የወራ ላይ ያለች ሴት ኒካህ ማሰር ይቻላል ግንኙነት ግን አይፈቀድላቸውም ግልጽ ነው አይደለ ታይ እሺ እንግዲህ እነዚህን ጨረስን አራት አይነት ዒዳዎችን አይተናል አራት አይነት እድዳዎች ላይ ያለች ሴትን በተመለከተ ልናያቸው የሚገቡ ህግጋቶች አሉ ዒዳ እየቆጠረች ያለችን ሴት ማጨት አይፈቀድም። ምሳሌ ፍቹ አንደኛ ፍቺ ነው ወይም ሁለተኛ ፍቺ ነው አሁን አንደኛ ፍቺ እና ሁለተኛ ፍቺ ከሆነ መልሸሻለሁ ማለት ይችላል ተባብለናል አሁን በዚህ አጋጣሚ ውስጥ ኢዳዋ የሚያልቀው እርጉዝ ከሆነች ስትወልድ ነው ተብሏል ይብ እርጉዝ ካልሆነች ደግሞ የወር አበባ የምታይ ከሆነ ሶስት የወራ አበባ አይታ እስክትጨርስ ኢዳዋ አላለቀም የወራባ ማታይ ከሆነ ደግሞ ሶስት ወር መቀመጥ አለባት። በእነዚህ ጊዜያቶች ውስጥ ሌላ ወንድ መቶ እሷን በግልጽም ሆነ ልብ በሉ ው ረጅዕያ ውስጥ ያለች መልሼሽ አለሁ ማለት የሚያስችል ፍቺ ውስጥ ያለችን ሴት በቀጥታም ይሁን በአሽሙራዊ አነጋገር እሷን ለትዳር ማጨት እንደሚፈልጋት መንገር አይቻልም ለምን አላለቀማ ገና ናት መልሽሻለ ማለት እድላለሁ አባሏ ይ እሺ መልሽሻለሁ ለማለት የማያስችል ፍቺ ቢሆን ምሳሌ ሶስተኛው ፍቺ ቢሆን ሶስተኛው መልሽሻለ ማለት አይችልም ግን ኢዳ ውስጥ ናት እየቆጠረች ነው እችን በአሽሙራዊ በተዘዋዋሪ ምሳሌ እንዳንቺ አይነት ሴትን ማግባት እፈልጋለሁ አላህ ቢሰጠኝ እንዲህ አይነት አገላለጽ ይችላል አንቺን ማግባት እፈልጋለሁ ግን አይላት ወላ ጅናሐ ፊማ ዓረብቱም ብህ ምን ክበት ኒሳ አረብቱም ማለት ማግደምደም ማለት ነው ዙሪያውን ማለት ዙሪያ እንዴት ምን ማለት ነው አንቺን የመሰለች ሴት ባገኝ እኮ ለማግባት መኝ ነበር ምናምን ይችላል ይም በግልጽ ለምን መናገር አይፈቀድም ረጃቱ ማለት አይችልም የመጀመሪያ ባሏ ሶስተኛ ፍቺ ነው ወይም ሞቷል ባሏ ተመልሶ ረጃቱ ማለት አይችልም ይም ለምንድን ነው በግልጽ አንቺ ማግባት ፈልጋለሁ የማይልበት ምክንያት ምክንያቱ እንደሚቀጥለው ነው ይላሉ እሷ በጣም እሱን ለማግባት ከመጓጓቷ የተነሳ ኢዳዋ ሳያልቅ አልቋል ብላ ልትል ስለምትችል ስለዚህ ላ አይሆንም ነው ይ ያሕሩሙ ልዓቅዱ አለ ልሙዕተደቲ ምን ኢዳ ላይ ያለችን ሴት ስራዬ ብሎ ኒካ ማሰር አይፈቀድ በጣም የሚገርመው ነገር ኢዳ ላይ ያለችን አይደለም አሁን የምንሰማው እትዳር ውስጥ ያለችን ሴት የሚያገቡ ወንዶች አሉ ሆን ብለው ነው አብዛኛው ጊዜ ሴቶቹ እየሸወዷቸው ነው ምሳሌ ውጭ ሀገር ላይ የተከሰቱ ነገሮች አሉ አገር ቤት ባልያላት አገር ቤት ባልያላት የለኝም ትለዋለች እዚህ ያለውን ወንድ ወይም ፈቶኛል ትለዋለች እዚህ ያለውን ወንድ እዛ አግብታ ጉድ ነው እየሰማን ያለ ነው በባል ላይ ባል በባል ላይ ባል ማግባት አይደለም ሸሪአችን ኢዳ ላይ ያለችን ሴት ተፈታ ኢዳ የምትቆጥርን ሴት ማግባት አይፈቀድም ቢታሰረስ ኢዳ ላይ ያለችን ሴት ቢያስር ኒካሁ አይጸድቅም ግንኙነታቸው ዝሙት ነው ታይብ ባል እያላት የለኝም ብላ ኒካሁ ቢታሰርስ ኒካሁ አይጸድቅም እሺ ወንጀለኛው ማን ነው እሱ ማጣራት አለበት መጀመሪያ ግን አጣርቶ ቤተሰቦቿን ማሳምና ሁሉም ዋሽተው የላትም ባል ብለው ቢድሩለት በኋላ ላይ እንዳላት ቢደርስበት ኒካህ እንደሌለው ፍችም አያስፈልግም ኒካህ እንደሌለው ያረጋግጣል ይርቃታል እሱ ወንጀል የለበትም ወንጀሉን የሚሸከሙት እነሱ ናቸው ይ ሌላ አንድ ነገር ሁለት ነገሮችን እናያለን እዚህ ቦታ አንደኛ ምሳሌ አንድ ወንድና አንድ ሴት ተጋቡ አንድ ወንድና አንድ ሴት ተጋቡ በርቀት ኒካ ይደረጋል አሁን አብዛኛው እህቶቻችን ውጭ ሀገር ሁነው ሀገር ቤት ያሉ ወንዶችን ወይም ውጭ ሀገር ሁነው ወንዶቹ ሀገር ቤት ያሉ ሴቶችን በቤተሰብ በኩል ኒካ ይታሰራል አሁን ኒካታ ስሮ ያለ በንግግር ብቻ ሳይግባቡ ቀርተው ቢፈታት ኢዳ አለባት ወይ የለባትም ለምን ግንኙነት ስላልፈጠሩ ግብረ ግንኙነት ስላልፈጠሩ من طلقت قبل <سؤال> الدخول <سؤال> <سؤال> فليس عليها عده مرجاو ሱረቱል ልብ በሉ سوره الاحزاب ቁጥር 49 ادمت يا ايها الذين امنوا اذا نكحتم المؤمنات ثم طلقتموهن من قبل ان تمسوهن فما لكم فما لكم عليهن من عده تعتدونها ان مانيوش سيت مؤمنات ሳትገናኟቸው በፊት ብትፈቷቸው በእነሱ ላይ የምትቆጥሩት ዒዳ የለም ወዲያውኑ ማግባት ትችላለች ረጃቱ የለ ዒዳ የለም ስለዚህ ግንኙነት ሳያደርጉ በፊት የተለያዩ ሁለት ጾታዎች ዒዳ የሚባል ነገር የለም ሁለተኛ ሁለተኛ

ወደፊት ሊጠራላት ዝም ብሎ ኒካ መታሰር ይችላል በነገራችን ላይ ማህሩ ሳይጠራ ማለት ነው ወደፊት ማህሩ ሊጠራላት ቃል በመገባባት ኒካሁ ታሰረ ያለ ማህር ከዛ ሳይገናኙ በፊት ፈታት መህር የሚባል ነገር ወላ ግማሹ ወላ አንድ ሶስተኛ ወላ አንድ መቶኛው አይደርሳትም አይገባትም ባይሆን የእሷን لبونا على مسبر يميتش لون يأكل هنا نجر يستعت طيب ومن طلقت بعد الدخول فلها المهر كجل إنه نتبوها لا يتفتاج سيت مولو مهر يستعت هذا أدمت بصورة البقرة قطر ولا تمتوا سلاسة لا جناح عليكم إن طلقتم النساء ما لم تمسوهن أو تفرضوا لهن فريضة ومتعوهن على الموسع قدره وعلى المقتر قدره لا جناح عليكم وانجل اللباتشهم إن طلقتم النساء سيتوچن بتفتو ما لم تمسوهن ساتنا كواتشو አውተፍሪዱ ለሁነ ፈሪ ወይንም ደግሞ ማህርን ሳትጠሩላቸው ብትፈቷቸው ችግር የለውም ወመትዑሁነ አለልሙሲዒ መዑሁነ ማለት ተመልከቱ ሳትገናኟቸው ማህርም ሳትጠሩላቸው በርቀት እያላችው ኒካ ታስሮ ብትፈቷቸው መህር የሚባል ነገር አይገባቸውም ባይሆን ሀብታምም እንደሀብቱ ድሃም እንደ የተወሰነ ነገር ያድርግላት ይ እዛው ቀጥሎ እዛው ቀጥሎ ምን ይላል በ ላይ ሱረት በራ ወኢን ለቅቱሙሁነ ምን ቀብል አን ለሁነ ፈሪ ከታሰረ በኋላ ግንኙነት ሳታደርጉ ብትፈቷቸው ነገር ግን መህር ጠርታችሁላቸው ከሆነ አንድ ሺም ሁለት ሺም አስር ሽም ብላችሁ ከሆነ ባትገናኟቸውም እስከፈታችኋቸው ድረስ ግማሹን የጠራችሁትን መህር ትሰጣላች እሁ ይላል ይ ባሏ የሞተባት ሴት ከምን ከምን መከልከል አለባት የሚለውንና ከዚህ ቀጥሎ ያለውን ትምህርት ደግሞ በሚቀጥለው ይዤላችሁ ቀርባለሁኝ የሳምንት ሰዎች አላህ ይበለን ወአኺሩ ዳዋና አልሐምዱሊላሂ ረቢልዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱ